ያስጥልኝ እግዚአብሔር ቤተሰቦች እግዚአብሔር ሰላም ይብዛላችሁ ዛሬ ደግሞ እግዚአብሔርን ቃል አብረን እንካፈላለን እግዚአብሔርን ቃል አብረን እንካፈለው ዘፍጥረት ምዕራፍ 19 ከቁጥር 4 እስከ 9 ያለውን ክፍል አብረን እናነባለን ክፍሉ ሁሉ ስናነብ ነው መልእክቱ የሚመጣልን ክፍሉ ሁሉ እናንተ አንብቡት እንደዚህ በሚል አርዕስት ነው የሚያገለግላችሁ የምድር ጩኸት በሚል አርዕስት ነው ምድር ትጮሃለች ቃሉ እንደዚህ ገናም ሳይተኙ የዚያችን ከተማ የሰዶም ሰዎች ከብላቴናው ጀምሮ ልብ በሉ ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ህዝብ ሁሉ ቤቱን ከበቡት ሎጥንም ጠርተው እንዲህ አሉት በዚህ ሌሊት ወደ ቤቲ የገቡት ሰዎች ወዴት ናቸው እናውቃቸው ዘንድ ወደ እኛ አውጣቸው ሎጥም ወደ እነርሱ ወደ ደጅ ወጣ መዝጊያውንም በኋላው ዘጋው እንዲህ አላቸው ወንድሞቼ ሆይ ይህን ክፉ ነገር አታድርጉ እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉ እነርሱን ላውጣላችሁ እንደ ወደዳችሁ አድርጓቸው በእነዚህ ሰዎች ብቻ ምንም አታድርጉ እነርሱ በጣራዬ ጥላ ስር ገብተዋልና እነርሱ ወዲያ ሂድ አሉት ደግሞም እንዲህ አሉ ይህ ሰው በእንግድነት ለመኖር መጣ ፍርዱንም ይፈርድ ዘንድ ይፈልጋልኒ አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን አሉት በዚህ ክፍል ላይ የምንመለከተው ሁለት የእግዚአብሔር መላእክቶች ወደ አብርሃም ቤት መጡ እነዚህ መላእክቶች ለሁለት ነገር ነው ወደዚህ ምድር ላይ የመጡት እሱስ ምንድን ነው ይዞ የመጡት ለአብርሃም ቤት ለጽድቅ ለምኖረው የምስራችን ቃል ይዞ ነው የመጡት አብርሃም ጩኸት ነበረው ጥያቄ ነበረው ልጅ ይፈልግ ነበር ለጥያቄው መልስ ይዞ መጡ በዛ እንደዛ ካል በኋላ ከአብርሃም ጋር ካወሩ በኋላ ለአብርሃም ደግሞ እንደዚህ አሉ የሰዶምና የገሞራ ጩኸት ወደ እኛ ደርሰዋል በአሁኑ ከአንተ የሚሰምሩ ነገር አለን ሰዶምና ገሞራ ከክፋታቸው የተነሳ ጩኸታቸው እኔ ጋር ደርሰዋል ብሎ ተናገረው ከዚህ የተነሳ እነዚህ ሰዎች ወደ ሰዶምና ገሞራ በወረዱ ጊዜ የሰዎቹ የሰዶምና ገሞራ ከተማ ውስጥ የሚኖሩ ሰዎች ቅድም እንዳነበብኩት ከወንድ ከህፃናት እስከ ትላልቅ ሰዎች ይላል ከህፃናት እስከ ትላልቅ ሰዎች ሰዎቹ እግዚአብሔር መላእክቶች ሰው መስሎ ወደ ሎጥ ቤት ገቡ ወደ ሎጥ ቤት ሲገቡ እነዛ ደግሞ ማይን አዩ እነዛን ሰዎች አይቶ ምን አሉ ሎጥን ሄዱና እንደዚህ አውጣልን እነዚህን ሰዎች አውጣልን እንወቃቸው ገበ ሰዶም ሰዶማዊነት እናደርግባቸው ብሎ በሚጮሁበት ጊዜ ሎጥ ግን እንደዚህ አለ ወገኖቼ ሆይ ይህንን ክፉ ነገር አታድርጉ እነዚህ ሰዎች በቤቴ ጥላ ስር ገብተዋልና በሚላቸው ጊዜ እነሱ ግን ግብ ፈጠሩ ዛሬም የምንመለከተው ወገኖቼ ምድር ትጮሃለች ሰምተሃል ምድር ትጮሃለች ምድር ለምን ነው የምትጮኸው ምድር ለሁለት ነገር ነው የምትጮኸው ምድር የምትጮኸበት ዋናው ምክንያት አንደኛው ድነት ፍለጋ ትጮሃለች ትውልድ ድነት ትፈልጋለች ለዚህ ትጮሃለች ሌላኛው ደግሞ እግዚአብሔርን ከዙፋኑ የሚቀሰቅሰው በደል ነው ሰዶምና ገሞራ ውስጥ ሲጮህ የነበረው ጩኸት የበደል ጩኸት ነው እሱስ ምንድን ነው መጽሐፍ ቅዱስ ለዚህ ህዝብ ህግ ሰጥቷቸዋል ዘሌዋውያን ምዕራፍ 18 ቁጥር 24 እና እስከ 36 ተነቡ እንደዚህ ይላል ወንድ ከወንድ ጋር እንዳይተኛ ሴት ከሴት ጋር እንዳይተኛ አጸያፊ እንደሆነ ይናገራል ክብር ለእግዚአብሔር ወገኖቼ በዚህ ምድር ላይ እየሆነ ያለው የእግዚአብሔርን ቁጣ የቀሰቀሰው በዚህ ምድር ላይ እልቅት ያመጣው በአሁኑ ሰዓት በዚህ ምድራችን ላይ ግብረ ሰዶማዊነት የተሞላበት ጊዜ ነው ክብር ለኢየሱስ ይሁን ለዚህ ወገኖቼ እግዚአብሔር ዛሬም ቀን ሰጥቶናል ጊዜ ሰጥቶናል በዚህ ምድር ላይ ንስሐ እንድንገባ እንድንመለስ ይፈልጋል ምድር ትጮሃለች ለምንድን ነው የምትጮኸው ምድር በዚህ ምድር ላይ ግፍ በዝቷል ነፍስ ግድያ በዝቷል ሰዎች ብሔር እየለዩ ሰውን ይገላሉ ምድርቱ ላይ ደም ይፈሳል አቦርሽን ይደረጋል ምድርቷ እህል መብቀል ሲገባት ነፍሳትን እየዋጠች ነው ሰው ምድር ላይ እህል ይዘራል እህል አይበቅልም
በረከቷን ሰብ መሬት ለምን ከርግማ የተነሳ ከግፍ የተነሳ ከበደል የተነሳ እቺ ምድር አልቻልኩም እግዚአብሔር ፍረድልኝ እግዚአብሔር ሆይ ተነስ ይያለ ይጮሃለች። እኔ ያደረገ ያለ ደግሞ ማን ይማረል መላእክቶች አይደለም እያደረገ ያለው አንተ አንቺ በዚህ እስራት ውስጥ ያላችሁ ዛሬ ፍቃደኛ ከሆናችሁ ጸልይላችኋለሁ ከዚህ እስራት ነጻ እንድትወጡ። ወገኖቼ እነዚህ ሰዎች ከልጅ እስከ አዋቂ ይላል መጽሐፉ ሲናገር ቅድም ባረበኩ ክብል ላይ ከልጅ እስከ አዋቂ ግብረ ሰዶማውያን ናቸው። በዚህ ምድራችን ላይ አሁን እንዴት ነው? አሁን በኮቪድ-19 የተነሳ መንግስት እንደዚህ ብሏል፣ በቤታቸው ናችሁ ስራ ስሩ አሉ። እንደምንሰማው ደግሞ ሰው ቤት ከገባ በኋላ አባት ልጁ የደፈረበት፣ አባት ወንድ ልጁ የደፈረበት፣ አባት ሴት ልጁ የደፈረበት ያለበት ጊዜ ነው። እንደ ግብረ ሰዶማዊነት እንደ ግብረ ሰዶም የሆነበት ምድር ነው። ወገኖቼ እግዚአብሔር በዝፍጥረት ላይ ወንድና ሴት አድርጎ ፈጠራቸው ይላል። ወንድ ብቻ ቢሆን ኖሮ ሴት አትፈጠርም ነበር፣ ሴት ብቻ ቢሆን ኖሮ ሴት ብቻ አትፈጠርም ነበር። ለዚህ ወገኖቼ እህቴ ዛሬ እንድትመለሽ እግዚአብሔር ይፈልጋል። ምድርቱ ምድር እንድጮ ያደረገው አንተ አንቺ ነሽ። ህፃናት ይገደላሉ፣ ወገኖች ይገደላሉ። ግብረ ሰዶማዊነት በስተዋል። ብዙ ሰዎች ልጆቻቸውን የት ነው እንደሚያስተምሩ ጨንቋቸዋል። ምድር ትጮዋለች። ሰዶምና ገሞራ ጮኸቷ ወደ እግዚአብሔር ደረሰ። እግዚአብሔር ደግሞ ሰዶምና ገሞራን ሊያጠፋ ይወዳሉ ብሎ ወጣ። እስከ ዛሬ ተለማምዳቸዋል፣ እስከ ዛሬ ተለማምዳል። ለዚህ ወገን እግዚአብሔር ዝም ያለ እንዳይመስል ጽዋ እስከ ብላሁን ጽዋ ሞልቷል። ምድርቱ ላይ እየሆነ ያለው ማየት ትችላለህ። ምድሩ ላይ እየሆነ ያለው የጎርፍ አደጋ፣ የአንበጣ አደጋ፣ የኮቪድ-19 አደጋ፣ ይሄ ትውልድ ያመጣ ነገር ነው። ወገኖቼ ዛሬ እንድንመለስ እግዚአብሔር እድል ሰጥቶናል። ምድር ለምን ትጮዋለች ብለህ ብትጠይቅ ሰዎች ክፋትን ያደርጋሉ። ያለ ሙስና ስራ አይሰራም። እያንዳንዳችሁ በየቤታችሁ በየመስሪያ ቤታችሁ ያላችሁ ህይወታችሁ እንድትፈትሹ እፈልጋለሁ። እንኳን ሰው ይቅርና ግድግዳው ይጮዋል። ግድግዳው የስርቆት ብር ነው፣ የቅሚያ ብር ነው። መኪናው ይጮዋል። መኪናው ያለ ቦታ መጣ ብሎ ይጮዋል። ወተት ይጮዋል፣ ጤፍ ይጮዋል። ወተት በዚህ ብትመለከት ወተት እንደዚህ ብሎ ይጮዋል። መልኬ ተጠቀሙ፣ እኔ ውሃ ነኝ። ወገኔ ክፋቴን ብትሰሩ እህል ላይ በአይን ነገር የሚጨምሩ በርበሬ ላይ የሚጨምሩ በርበሬ የሚጨዋል። መልኬ ተጠቅሞ ነው እንጂ እኔ አፈር ነኝ ይላል። ይህን ክፋት የምታደርጉ ይህን አመፃ የምታደርጉ በምድርቱ ላይ ጩኸትን በእግዚአብሔር ላይ በምድር ላይ ቁጣን የምታነሳሱ ዛሬ እንድትመለሱ እግዚአብሔር እድል ሰጥቷቸዋል። ዛሬ እንድትመለሱ እግዚአብሔር እድል ሰጥቷቸዋል። በመስሪያ ቤት ያላችሁ፣ በመዘጋጃ ያላችሁ፣ በከተማ ያላችሁ፣ ከላይ ያላችሁ፣ ከታች ያላችሁ፣ በየስልጣኑ ያላችሁ፣ በየቀበሌ ያላችሁ፣ ምድር ላይ ያላችሁ ይህን ቃል እንድትሰሙ እግዚአብሔር እድል ሰጥቷቸዋል። ዛሬ እንድትመለሱ ንስሐ እንድትገቡ ይህም ከምድርቷ ላይ ጩኸት እንዲነሳ። ወገኖቼ ይሄ በደል ሁሉ ከኛ የመጣ ነው። ብዙ ህዝብ ጸልያል፣ ብዙ ህዝብ ጸልያል። ከምድርቱ የተነሳ ዛሬ ቆይታል፣ ግን አሁን የመጨረሻ ቀን ደርሰዋል። አሁን እንድትመለስ ይፈልጋል እግዚአብሔር፣ እንድትመለሱ ይፈልጋል። ክብር ለእግዚአብሔር። ወገኖቼ እግዚአብሔር ጩኸትን ይሰማል። መልካም የሆነም ጩኸት ይሰማል፣ ክፉ የሆነም ድርጊት እግዚአብሔር ይሰማል። እዚህ ወገኖቼ ዛሬ እያንዳንዳችን ይህን ቃል ከሰማን ጊዜ ጀምሮ መመለስ አለብን። ወገኖቼ ሎጥ ሄዶ የእግዚአብሔር መልአክ ለሎጥ እንደዚህ አለ፣ ከዚህ ከተማ ማን አለ? ጻድቅ የሆነች ሎጥ ብቻ ነው ተገኘው። የእግዚአብሔር መልአክ እዚያ ከተማ ሲገባ ሊያስበልጥ ነው። ዛሬም የምትመለስ ከሆነ ታመልጣለህ። ወገንን ታስመልጣለህ፣ ቤትን ታስመልጣለህ፣ ትውልድን ታስመልጣለህ። ሎጥ ግን ወዲያውኑ እነሱ እንደዚህ አሉ፣ ከዚህ ቦታ ማን አለ? ወንድም ካለ የልጅ ልጆች ካሉ ሚስት ካለች እነሱን ይዛቸው ውጣ አለ። ኖህም ወጣና ለሰዎቹ ነገራቸው፣ ለልጆች ልጆቹን ላገቡ ለወንዶቹ ለሰዎቹ ነገራቸው። እነሱ ግን አሾፉበት፣ እሱ የሚያሾፍ መሰላቸው። ዛሬም ቃል ሲሰበክ እግዚአብሔር በነቢያቶች ሲነገር እግዚአብሔር በቃሉ ሲናገር የምታሾፉ ዘመኑ አበቃ።
አዝመረ ነግራለሁ ዘመኑ አበቃ የምታሾፍበት ዘመን አይደለም እግዚአብሔርን ሰምተ ከኃጢአት የምትወጣበት ከበደል የምትወጣበት ዘመን መጥቷል ዛሬ ወንድሜ እግዚአብሔር እጅ ላተዘርግቷል እሂዴ ባውኑ ሰዓት በመጥፎው ልምምድ ውስጥ ያላችሁ ዛሬ ጸልይላችኋለሁ ፍቃደኛ ከሆናችሁ እንድትመለሱ ቁጣው እንዲበርድ እግዚአብሔር በቁጣ መጥቷል ወገኖቼ እነዚህ ሰዎች አሾፉ ይላል ያን ጊዜ እግዚአብሔር መልአክ ተልኮ የመጣው ሎጥንና ልጆቹን ልጆች እጃቸውን ይዞ ከከተማው ውጭ አወጣ ይላል እነዚህ ሰዎች ለሚወጡ ጽድቅን ሥራ ስለሚሰሩ ከግብረ ሰዶማውያን ጋር ስላልተባበሩ አምላካቸውን ስላመለኩ አምላካቸውን ስላከበሩ ነው ዛሬም ከሞት ማምለጥ ይፈልጋል ወንድሜ ሁለት ሞት አትሙት ስጋው ሞት ሞት አለ ከዛ በኋላ ደግሞ ዘላለም ሞት ሞት አለ ጌታ ኢየሱስ ክርስቶስ እንደግላ ዳኝ ተቀበለ ከኃጢአት ብትመለስ እግዚአብሔር ዛሬ ይታደጋል በተጨማሪ ደግሞ አንድ ወቅት ላይ በጌታ ቤት ቆያችሁ በተለያየ ነገር ተወስዳችሁ ያላችሁ በተለያየ ነገር በዚህ ልምምድ ውስጥ የገባችሁ ካላችሁ ዛሬ ላንተ እግዚአብሔር ይድላለሁ ዛሬ ላንቺ እግዚአብሔር ጊዜ አለው እንድትመለስ ይፈልጋል ወገኖቼ ይህን ቃል እየሰማችሁ ሁላችሁ ዛሬ እግዚአብሔር ምድሩ ላይ እርቅ ይፈልጋል እንግዲህ እግዚአብሔርን የማትሰሙ ቃሉን የማትሰሙ ወገኖቼ እንግዲህ የምናፌዝበት ዘመን አበቃ የሎጥ አማቾች አፌዙ ገና እግዚአብሔር ከላይ ሎጥንና ቤተሰቦቹን ይዞ ከወጣ በኋላ እግዚአብሔር እሳት ነደደ በእሳት ዲን ተቃጠሉ አለቁ አንድ ሰው አላመለጠ እንደገና አንድ ወቅት ላይ ደግሞ ጌታን ተቀብላችሁ ወደ አላ ተመለሳችሁ እንደ ሎጥ ምስት እንዳትሆን ቶሎ ተመለስ ወደ አላ ተመለሳችሁ እንድትመለሱ እግዚአብሔር ይፈልጋል በዚህ ምድር ላይ ያላችሁ መንግስት መስሪያ ቤት ያላችሁ የግል ስራ ተሰማራችሁ በተለያየ በኮሚሽን ስራ የምትሰሩ መመለስ ለምትፈልግ ነፍስ እግዚአብሔር መልእክት አለው ጸልይላችኋለሁ በዚህ ቃል መሰረት እርግማን ይሰበራል ይሄ ክፉ እርኩሰት ይሰበራል ክብር ለእግዚአብሔር ይሁን እግዚአብሔር አባታችን አምላካችን ሆይ በጌታ በኢየሱስ ክርስቶስም አመሰግናለሁ ጌታ እግዚአብሔር ሆይ ጽድቅን ላደረገው ለአብርሃም የምስራች ተናገርክ ክፋትን ላደረጉ ደግሞ ጌታ ጥፋትን አመጣባቸው በዚህ ምድር ላይ ጌታ እግዚአብሔር ትውልድ ከአዋቂ እስከ ሕፃን ድረስ ጌታ እግዚአብሔር ሁሉ ክፋት ውስጥ አመፃ ውስጥ ነው ያለው ዛሬ ጌታ እግዚአብሔር ይህን ህዝብ አእምሯቸው እንዲከፈት ልቦናቸው እንዲከፈት እግዚአብሔር አባቶ ይጸልያለሁ አሁን ጌታ እግዚአብሔር ሆይ ግብረ ሰዶም ውስጥ ያሉ ሌዝቢነት ውስጥ ያሉ ወንድ ከወንድ ጋር ሴት ከሴት ጋር የምተኙ ከእንግዲህ ወዲህ በትንሣኤ ኃይል አፋታለሁ ይፈቱ በኢየሱስ ክርስቶስ ስምና ስልጣን ዛሬ አፋታቸዋለሁ ወንድ ከወንድ ጋር የምትጋቡ ሴት ከሴት ጋር የምትጋቡ ዛሬ በኢየሱስ ክርስቶስ መጠር አፈርሳለሁ ኤንቸን ይቆርጣለሁ እግዚአብሔር አባቶ በኢትዮጵያ ላይ በምድራችን ላይ በዓለማት ላይ ጌታ እግዚአብሔር ሆይ ይህን እርግማን ይህን ርኩሰት የሚያራምዱ ዛሬ ወደ አእምሮ እንድትመልሳቸው ዛሬ ወደ እውነት እንድትመልሳቸው ይሄ ጌታ እግዚአብሔር ክፉ ውርጃ በዚህ ምድር ላይ ጌታ የሚከናወን ሕፃናትን ጌታ የሚገድል ነፍስ ሰበላ መንፈስ በኢየሱስ ክርስቶስ ነቃል አውስራ የፈረሰ እንዲሆን ይጸልያለሁ እቅዱ እንዲፈርስ ይጸልያለሁ በጌታ በኢየሱስ ክርስቶስ የግብረ ሰዶማዊነት መንፈስ ዛሬ ሰብራለሁ ይሰበር በጌታ በኢየሱስ ይሰበር በዚህ ልምምድ ውስጥ ያሉ ወንዶች ሴቶች ትላልቆች በመስሪያ ቤት ያሉ በየቤታቸው ያሉ በተለያየ ስፍራ ላይ ጌታ ይህን ልምምድ የሚያካሂዱ ከዚህ ሰዓት እናስገኝ ጀምሮ ይህን የሚያለማምዳቸው መንፈስ ከህይወታቸው ላይ ይሰበር በጌታ በኢየሱስም ይሰበር በጌታ በኢየሱስም ይፍረስ አፈርሳለሁ በተሰጠን በልጅነት ስልጣን በጌታ በኢየሱስ ክርስቶስ ከወንዶች ላይ ከሴቶች ላይ ከአዋቂዎች ላይ ከወጣቶች ላይ በኢየሱስ ይሰብራለሁ ይሰበር በኢየሱስ ይሰብራለሁ ይሰበር በኢየሱስ ይሰብራለሁ ይሰበር በኢየሱስ ይሰብራለሁ ይሰበር የእግዚአብሔርን ቁጣ የሚያነሳሳ ይሄ እርኩሰት ከዚህ ሰዓት እናስተሸ ጀምሮ ከዚህ ምድር ላይ ከዚህ ዓለም ላይ እንድንጠረግ በጌታ በኢየሱስ እንጸልያለሁ እግዚአብሔር አባታችን አምላካችን ሆይ ይህንን ትውልድ ነጻ እንድታወጣ በምድራችን ላይ ምሕረት እንድታመጣ በጌታ በኢየሱስ እንጸልያለሁ ለሎጥ ምሕረት እንዳደረግ ጌታ እግዚአብሔር በዚች ምድር ላይ በዚህ ዓለም ላይ በኢትዮጵያ ላይ ምሕረት እንዲገን በኢየሱስ እንጸልያለሁ እግዚአብሔር ተወሰኑ ሰዎች በበደሉት እግዚአብሔር በእሳት ድን እንዳታጠፋል እግዚአብሔር ለዚህ ኮቪድ 19 አሳልፈ እንዳሰጠን በጌታ በኢየሱስ እንጸልያለሁ ትውልድ እንድታዝምልን ህዝብ እንድታዝምልን በጌታ በኢየሱስ እንጸልያለሁ ማንኛውም የጠላት ሐሳብ አጀንዳ ሁሉ በኢየሱስም ይታሰር ወገኖቼ ጌታ እግዚአብሔር ይባርካችሁ